በነፃ ኢንተርኔት መጠቀም ይቻላል ወይ ብላችሁ ከጠየቀችሁኝ አዎ እላችኋለሁ። ያለምንም ዋይፋይ ያለምንም ዳታ ስልካችን ሳንቲም ሳይኖረው እንዴት ነው መጠቀም ምን ይችላል? ከፈለግን ፌስቡክ፣ ቴሌግራም፣ ዩቲዩብ የፈለግነውን እንዴት በነፃ መጠቀም እንችላለን? 100% ይሰራል። አሳያችኋለሁ። አብራችሁኝ ነው። ክብራትና ክብራን የቻናል የቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። እንግዲህ እንደነገርኳችሁ ዛሬ ምናየው እንዴት አርገን በነፃ ኢንተርኔት እንጠቀማለን የሚለውን ነው። ለቻናል አዲስ የሆናችሁ ቤተሰቦች ታር አፕ ቲዩብ እባላለሁ። ታር አፕ ቲዩብ ዩቲዩብ ላይ በመግባት እንደዚህ አረጋችሁ ሰርች ታረጋላችሁ ታር አፕ ቲዩብ። ከዛ ፊት ለፊት ካላ ያለው ይመጣል። የኔ ቻናል ይሄ ነው። ሰብስክራይብ በማድረግ እንዲሁም ከጎን ያለችውን የደውል ምልክቷን በመንካት በየቀኑ ብለቃችሁን አዳዲስ ትምህርቶችን ማግኔት ይችላልላችሁ። እንዲሁም ከዚህ በፊት ያስተማርኳችሁ በጣም ጠቃሚ መረጃዎች አሉ። እነሱንም እየገባችሁ ማየት ይችላልላችሁ። ብዙ ነገር ተማሩበትላችሁ በያስባለሁ። መልካም ቆይታ። ክብራትና ክብራን የቻናል የቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። እንግዲህ እንደነገርኳችሁ የዛሬው ትምህርታችን እንዴት አርገን በነፃ ኢንተርኔት መጠቀም እንችላለን የሚል ነው። እንዴት አርገን በነፃ ኢንተርኔት እንጠቀማለን? 100% ይሰራል። ከፈለግን ፌስቡክ፣ ከፈለግን ቴሌግራም፣ ኢንስታግራም፣ ዩቲዩብ የፈለግነውን ዳታ አክሰስ የሚጠይቁ ነገሮችን በነፃ እንዴት አርገን መጠቀም እንችላለን የሚል ነው። ለቻናል አዲስ የሆናችሁ እንግዲህ እንደተለመደው ሰብስክራይብ ማድረግ ነው ያለሽ። እንግዲህ የአፑ ስም እዚህ ጋር እንደምታዩት ዳታሊ ይባላል። አፑ የሌላችሁ ሰዎች ዳውንሎድ ማድረግ ከፈለጋችሁ የአፑን ዳውንሎድ ማድረጊያ ሊንክ ከስር አስቀምጥላችኋለሁ። ዲስክሪፕሽን ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ። እሺ፣ ወደ አፑ ስንገባ እንግዲህ አፑ እንዲያነገዝታ ያመጣልናል። ፊት ለፊት እንዲያነገዝታ ያመጣልናል። ከላይ የምታዩት ቁጥር 64.8 የሚለው ያው አፑ በየቀኑ የምትጠቀሙትን ኢንተርኔት ምን ያህል እንደሆነ ይመዘግባል። ይሄ እኔ ዛሬ የተጠቀምኩት ሜጋባይት ነው። ከስር ብዙ ማኔጅ ዳታ፣ ዴሊ ሊሚት አለ። ይሄ በተለይ ዴሊ ሊሚት የሚለው ሳንቲማችንን ለመቆጠብ ወይም ብዙ ሰዓት ኢንተርኔት ላይ እንዳንፈጅ የሚከላከለን እንትን ነው፣ ቦታ ነው። እዚህ ጋር ከፈለግን ለምሳሌ በቀን ምን ያህል መጠቀም ትፈልጋላችሁ የሚለውን 60 ሜጋቤት ካልኩት ሴት ዴሊ ዳታ ሊሚት እለዋለሁ። 60 ሜጋቤት ከተጠቀምን በኋላ አፑ ኔትወርኩን ይቆልፏል፣ ኢንተርኔት እንዳንጠቀም ያደርገናል። ከዚ በኋላ ገብተን ኤዲት አድርገን ማስተካከል እንችላለን ከፈለግን። ያው ግን የዛሬው ትምህርቴ ይህ አይደለም፣ ያው ለእውቀት እንድታውቁት ብዬ ነው። የዛሬው ትምህርቴ እንደነገርኳችሁ እንዴት አድርገን በዚህ አፕ በነፃ ኢንተርኔት እንጠቀማለን የሚለው ነው። ከመጀመሪያው እስከ መጨረሻው በስርዓት ተከታተሉኝ። አንድ ነገር ካለፈ ሙሉ ለሙሉ ላይሰራ ይችላል። ኦኬ፣ እዚህ ጋር እንግዲህ እንደምታዩት ከስር ኢመርጀንሲ ባንክ የሚላለ ኢመርጀንሲ ባንክ፣ እሱን እነካለን። እሱን ከነጋም በኋላ እንዲህ አይነት ነገር ይመጣል። ከዛ ከስር አድ ባላንስ ዲቴል የሚላለ እሱን እነካለን። እሱን ከነካም በኋላ እንዲህ አይነት ነገር ይመጣል። ከላይ ኢመርጀንሲ ዳታ የሚል ይመጣል። ኢመርጀንሲ ዳታ የሚለው ስር ገብተን የፈለግነው ሜጋባይት መንካት እንችላለን ማለት ነው። ለምሳሌ 50 ሜጋባይት ብዬ ጻፍኩኝ። ይኸው 50። ከዛ ከስር ደግሞ 100 አልኩት። በቃ ከላይ ያለው 50 ኢመርጀንሲ ዳታ የሚለው ምንድን ነው? ሳንቲም በሌለን ሰዓት ወይም ዋይፋይ በአካባቢያችን ከሌለ ምን ያህል ሜጋባይት መጠቀም እንፈልጋለን የሚለውን እዚህ ከላይ እንሞላለን። ከዛ በዛ ሰዓት ይህንን ያህል ሜጋቤት ከፈለግን 500 ልንል እንችላለን፣ ከፈለግን 100ም ልንል እንችላለን፣ ከፈለግን 50ም ልንል እንችላለን። የፈለግነውን ጽፈን እንሞላለን። ከዛ ዋይፋይ በሌለበት ሰዓት ወይም ስልካችን ሳንቲም በሌለው ጊዜ መጠቀም እንችላለን ማለት ነው፣ ይህን ሜጋቤት ያህል። ይኸው አሁን እዚህ ጋ እንደዛ ከሞላን በኋላ እዚህ ጋ ኮንፊርም እንለዋለን። ኮንፊርም ካልነው በኋላ በቃ አለቀ ማለት ነው። ልክ ሳንቲማችን ሲያልቅ ወይም ባላንስ ሳይኖረን ወይም ዋይፋይ ከሌለ በአካባቢያችን እዚህ ውስጥ ገብተን
መጠቀም እንችላለን ማለት ነው። ኦን አርገነው ኦን እናረጋለን። እዚህ ውስጥ ገብተን ኦን ዩዝ ኢመርጀንሲ ዳታ የሚላለ እሱን ኦን ሆኗል ኦልሬዲ። ገብተን መጠቀም እንችላለን ማለት ነው። እንግዲህ ለዛሬ የነበረን ትምህርት ይህን ይመስላል። እንደወደዳችሁት ተስፋ አረጋለሁ። ላይክ ሼር በማድረግ